ሐምሌ 18 2015 ዓ.ም ተብረተ ጤና ስጥልኝ እንደምናላችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን አዲስ ካስገነባው የሸጎሌ ስቱዲዮ የዕለቱን አራት ማዕዘን ዜናዎች ይዘን ቀርበናል ከዜናዎቹ ጋር አልጋንሽ የዕለቱን አበይት ጉዳዮች አስቀድማለሁ በኢትዮጵያ በሁሉም ብሔር ብሔረሰቦች ያሉ ባህላዊ የፍትህ ስርዓቶች በሀገሪቱ የሚፈጠሩ ግጭቶችን በሰላማዊ መንገድ ለመፍታት የተሻሉ አማራጮች መሆናቸውን የታሪክ ተመራማሪዎች ገለጹ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አቢሳ በቡኖ በደሌ ዞን የሩዝ ልማትን በይፋ አስጀመሩ ሰዎች የጥቁር ባህር እህል ስምምነት መቋረጡን ተከትሎ የምድራችን ዜጎች ለከፋ የምግብ እጥረት መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ አጫጭር ዜናዎችን አስቀድማለሁ የቤንሻንጉል ጉሙዝ ክልል ምክር ቤት 16ኛ መደበኛ ጉባኤ ዛሬም ቀጥሎ በመካሄድ ላይ ይገኛል ምክር ቤቱ በሁለተኛ ቀን ጉባኤው የክልሉን ምክር ቤት ጽፈት ቤት የ2015 በጀት ዓመት አፈጻጸም ላይ በመወያየት ሪፖርቱን አጽድቋል በተጨማሪም ምክር ቤቱ የ2015 በጀት ዓመት የክልሉን የጠቅላይ ፍርድ ቤት እንዲሁም የክልሉን ዋና ኦዲተር መስሪያ ቤት አፈጻጸሞች እያደመጠ ሲሆን በሪፖርቶቹ ላይ ተወያይቶ እንደሚያጸድቅ ይጠበቃል የጠቅላይ ሚኒስትር ጽፈት ቤትና ተጠሪ ተቋማት በሸገር ከተማ ፉሪ ክፍለ ከተማ የክረምት በጎ ፈቃድ አገልግሎትን አስጀመሩ በክፍለ ከተማው 48 የአቅመ ደካሞችን ቤት ለማደስ ታቅዶ እየተሰራ ሲሆን በዛሬ ውለትም አንድ ትምህርት ቤትን ጨምሮ አስር ተጨማሪ ቤቶችን የማደስ ስራን የጠቅላይ ሚኒስትር ጽፈት ና ተጠሪ ተቋማት አስጀምሯል በጠቅላይ ሚኒስትር ጽፈት ቤት ስር ተጠሪ ተቋማቱ ከ24 ሚሊዮን ብር በላይ በማሰባሰብ የተጀመሩት የአቅመ ደካማ ቤቶች እንደሚገነቡም ነው የተገለጸው በፉሪ ክፍለ ከተማ በበጎ አድራጎት ስራ የተለያዩ ትምህርት ቤቶች የተገነቡ እንደሆነም ተገልጿል በክፍለ ከተማው በዘንድሮ የክረምት በጎ አድራጎት የሚገነቡ የአቅመ ደካማ ቤቶች 2 ሚሊዮን ብር ግምት ያላቸው እንደሆነ የክፍለ ከተማው ኃላፊ ወይዘሮ ወይንሸት ግዛው ተናግሯል በምርሃ ግብሩ ላይ የተገኙት የጠቅላይ ሚኒስትር ጽፈት ቤትና ተጠሪ ተቋማቱ የአረንጓዴ አሻራ የችግኝ ተክላም አካሄደዋል የመንግስት ዩኒቨርሲቲዎች በተልእኮና በትኩረት መስክ ተለይተው እንዲሰሩ በተቀመጠው አቅጣጫ መሰረት ተግባራዊ ለማድረግ የሚያስችል ሁሉንም የመንግስት ዩኒቨርሲቲዎች አካተተ ሀገራዊ ጥናት ተደርጎ ወደ ስራ እየተገባ መሆኑን የትምህርት ሚኒስቴር አስታወቀም ይህም የዩኒቨርሲቲዎችን በተልኮና በትኩረት መስክ ተለይተው እንዲሰሩ በማድረግ ለትምህርት ጥራትና ኢትዮጵያ ለምትፈልገው ብዝሃ ዘርፍ ኢኮኖሚ ቁልፍ ግዳይ መሆኑን ነው የትምህርት ሚኒስትሩ ደታው ዶክተር ሳሙኤል ክፍለ የገለጹት የትምህርት ጥራትና ተገቢነትን ለማምጣት ባለፉት አምስት ዓመታት የተለያዩ የለውጥ ስራዎች መሰራታቸውን ያብራሩት የትምህርት ሚኒስትር ዲኤታው ዩኒቨርሲቲዎች ከሚኖራቸው ዓለም አቀፋዊ ሀገራዊና ክልላዊ ጠቀሜት አንጻር የምርምር ዩኒቨርሲቲዎች የተግባር ሳይንስ ዩኒቨርሲቲዎች አጠቃላይ ዩኒቨርሲቲዎች ና የሳይንስና ቴክኖሎጂ ዩኒቨርሲቲዎች ሆነው መለየታቸውን አብራርቷል በ2016 ዓ ም ሁሉም ዩኒቨርሲቲዎች በተልእኮ ና በትኩረት መስክ በተለዩበት አግባብ መስራት እንደሚጀምሩም የትምህርት ሚኒስትር ደኤታው ገልጿል በዚህ መሰረት የተደጋገመና ተመሳሳይ የሆኑ የትምህርት ክፍሎችና ፕሮግራሞችን የማጠፍ ሌሎች አስፈላጊ የሆኑትን ደግሞ የማስፋትና የማጠናከር አማራጮችን የማስፋት የአቅም ግንባታና ሌሎች የማደራጀት ስራዎች በትኩረት በመከናወን ላይ መሆናቸውንም ሚኒስትር ዴታው በሰጡት መግለጫ ላይ አብራርቷል የዘገበው ሪፖርተራችን ብሩክ ተስፋዬ ነው በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል ከብሩክ ጋር ቆይታ አደርጋለሁ ብሩክ እንደምንልሃል እስቲ በትምህርት ዘርፍ የተሰሩ የለውጥ ስራዎች እንዳጠቃላይ ምን ምንድን ናቸው ተባለ አመሰግናለሁ አልጋነሽ እንግዲህ የትምህርት ዘርፉን ባለፉት አምስት አመታት የተለያዩ የለውጥ ስራዎች እየተሰሩበት እንደቆዩ ይታወቃል እንግዲህ በተለይም ደግሞ በከፍተኛ የትምህርት ተቋማት ከ2012 ጀምሮ የተለያዩ የለውጥ ስራዎች እየተሰሩ ነው የሚገኙት ከነዚህ ለውጥ ስራዎች መካከል በተለይም የትምህርት ጥራቱ ላይ የሚስተዋሉ መጓደሎችን ለማሻሻል ይበጃሉ በሚል የትምህርት ተቋማትን እንግዲህ የመንግስት ከፍተኛ የትምህርት ተቋማትን አመራሮችን ብቃትን መሰረት ባደረገ መልኩ ዩኒቨርሲቲዎች የዩኒቨርሲቲው ማህበረሰብ አባላት እንዲሁም ግልጽ በሆነ ሁኔታ ውድድር በውድድር ተወዳድረው ሀላፊነትን የሚይዙ እንዲሆኑ የማድረግ ስራዎች እንግዲህ ተሰርቷል ይህ ማለት አንድ ተቋም ውጤታማ ሊያደርገው የሚችለው አንዱ የሊደርሽፕ ጉዳይ ነው አመራሮቹ እንግዲህ ያላቸውን ብቃትና ክህሎት በግልጽ ወይም የዩኒቨርሲቲው ማህበረሰብ በተሳተፈበት አግባብ በዛ ተመዘኖ ዩኒቨርሲቲ አመራሮች ወይም ፕሬዚደንቶች እንዲሾሙ የማድረግ ስራዎች ነው የተሰሩ ያሉት የትምህርትና ስልጠና ፍኖ ላይ እንዲሁ ማሻሻያዎች ተደርገዋል አነስተኛው ሶስት አመት የነበረው የዩኒቨርሲቲ ቆይታ ወደ አራት አመት እንዲራዘም ወይም እንዲጨምር ተደርጓል ይህ የተደረገበት ምክንያት በዋናነት የመጀመሪያ አመት ወይም የፍሬሽማን ኮርስ ዋናነት በተለይም ተማሪዎችን በስነ ምግባር በክሪቲካል ቲንኪንግ እና በስነ ልቦና እንዲሁም በተለያዩ ኮመን በሚባሉ ኮርሶች የተዘጋጁ ለማድረግ የሚያስችሉ መሰረታዊ እውቀቶችን ለማስጨበጥ የሚያስችሉ ትምህርቶችን እንዲያገኙ በማድረግ ወደ አራት አመታት ያክል እንዲቆዩ የማድረግ ስራዎች ናቸው የተሰሩት በዚህም እንግዲህ በዘንድሮ አመት አራት አመት ሞልቷቸው የተመረቁ ተማሪዎች አሉ ማለት ነው ሌላኛው ዩኒቨርሲቲዎችን በተልእኮ ና በትኩረት እንዲለዩ የማድረግ ስራዎች ነው እንግዲህ ከዚህ ቀደም በነበሩት በነበረው አካሄድ ዩኒቨርስቲዎች በሁሉም አካባቢ ሁሉንም አይነት የትምህርት መስክ የሚሰጡ አጠቃላይ ወይም ኮምፕሬንሲቭ የምንለውን አይነት የዩኒቨርሲቲዎች ነበሩ አሁን እንግዲህ በተልኮ ና በትኩረት መስክ ተለይተው አተኩረው ውጤታማ የሆኑ ተማሪዎችን የሚያፈሩበትን እድል ለመፍጠር ያለመ ስራዎች ናቸው እንግዲህ እየተሰሩ የሚገኙት ከዚህ ቀደም የነበረው እንግዲህ አንደኛው የፈጠረው ችግር የሚፈለገው የሰው ሀይል ና የሚወጣው የሰው ሀይል ብቃት አቅርቦትና ፍላጎቱ የተመጣጠነ ወይም የተጣጣመ ያለመሆን ችግር ተስተውሏል ለትምህርት ጥራት መጓደሉም አንደኛው ምክንያት ይሄ ሆኗል ምክንያቱም ዩኒቨርስቲዎቹ ለሁሉም ጉዳዮች እኩል ትኩረትና ሁሉንም አይነት ትኩረት የሚሰጡ በመሆናቸው አንዱ ላይ ስፔሲፊካሊ ወይም ላይ አተኩረው እንዲሰሩ እንዳያስችላቸው እንቅፋት ሆኖባቸው ነው እንግዲህ እንደቆየ የተገለጸው ይህንን ለማሻሻልም እንግዲህ በተለእኮ ተደራጅተው እንዲሰሩ የማድረግ ስራዎች ተሰርተዋል ከዚህ ቀደም የነበረው አሰራር ግን ወይም ደግሞ አማካኝነት ላይ ያተኮረ ሆኗል አቬሬጅ የምንለውን ተማሪ የማውጣት ስራ ነው የሆነው ራሱን የቻለ ደግሞ ያመጣቸው ለውጦች ቢኖሩም የሚል ነው እንግዲህ በትምህርት ሚኒስትር ዴታው የተገለጸው ሌላው እንግዲህ ዩኒቨርሲቲዎችን ወደ ራስ ገዝነት እንዲሸጋገሩ ስልት የመቀየስ ስራዎች ናቸው እየተሰሩ ያሉት እነዚህን ጨምሮ የተለያዩ የሪፎርም ስራዎች ሰርተዋል ወደ ስምንት ያክል ዩኒቨርስቲዎች እንግዲህ በዚህ በ ተልእኮ ልዩታው ስምንት የምርምር ዩኒቨርሲቲዎች ሁለት ሳይንስ ና ቴክኖሎጂ ዩኒቨርሲቲዎች አስራ አምስት የተግባር ሳይንስ ወይም ደግሞ አፕላይድ ሳይንስ ላይ የሚያተኩሩ ይሆናል ሀያ ሁለቱ አጠቃላይ ዩኒቨርሲቲዎች ወይም ኮምፕሬንሲቭ ዩኒቨርሲቲዎች እንደሚሆኑ ነው እንግዲህ የተገለጸው በአጠቃላይ የትምህርት ጥራቱን የተሳካ ለማድረግ እንደዚህ አይነት የለውጥ ስራዎች እየተሰሩ ነው የኢንትሪ ወይም ደግሞ የመግቢያ ና የኤግዚት ስትራቴጂ ወይም የመውጫ ስትራቴጂ ተዘጋጅቶ ይህ የተልእኮና የትኩረት በተልእኮና በትኩረት የተለዩት ዩኒቨርሲቲዎች ወደ ተግባር ሲገቡ በተለይም ከሚቀጥሉ አመት ጀምሮ ወደ ሁሉም ወደ ተግባር እንዲገቡ ነው እየተሰራ ያለው ወደ ተግባር ሲገቡ ግን ሁሉም ኦቨርናይት ወይም ደግሞ በአንድ ቅጥበት የሚገቡ ባለመሆኑ የመግቢያና የመውጫ ስትራቴጂ ተዘጋጅቶላቸው በዚያ መልኩ ስራዎች እየተሰሩ መሆኑን የትምህርት ሚኒስትር ደኤታው ዶክተር ሳሙኤል ክፍሬ በሰጡት መግለጫ አብራርተውልናል ብሩክ መረጃ አመሰግናለሁ መልካም ዜና ለአዲስ አበባ ለድሬዳዋ ከተማና እንዲሁም ለሶማሌ ክልል ግብር ከፋዮች ግብር ለመክፈል ከዚህ ቀደም እንደነበረው ወረፋ መጠበቅና መጉላላት ቀረ የሲቢ ወይም የሞባይል ባንኪንግ አገልግሎቶችን ተጠቅመው ካሉበት ሆነው ውድ ጊዜው ሳይባክን ክፍያውን ይፈጽማሉ በመጀመሪያ የታክስ ክፍያ ኮዲያዛ አጭር የጽሑፍ መልእክት ከገቢ ሰብሳቢው ተቋሚ ደርሶታል። በመቀጠል ሲቢ ብርን ተጠቅመው ፔቢል ወይም የክፍያ አገልግሎት የሚለው አማራጭ ውስጥ በመግባትና የክፍያ ኮዱን በማስገባት በቀላሉ ክፍያውን ይፈጽማሉ እንዲሁም የሞባይል ባንኪንግን ተጠቅመው ዩቲሊቲስ ወይም ክፍያዎች የሚለው አማራጭ ላይ የክፍያ ኮዱን በማስገባት በቀላሉ ይከፍላሉ በመጨረሻም የማረጋገጫ የጽሑፍ መልእክት ይደርሶታል የግብር ክፍያውን በሲቢ ብር ወይም በኢትዮጵያ ንግድ ባንክ የሞባይል ባንኪንግ ይክፈሉ ውድ ጊዜውን ይቆጠቡ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ለምንወዳት ልንደክምላት በትጋት በፍጥነት በደስታ በኅብረት እንተማለን ችግራችንን ለመግራት በህብረት መሥራትን መርጠናል ሸክማችንን ተጋርተን ልናቀል የማይቻል የሚመስለው ልንደለድል ታትረን የየራሳችንን ጡብ በማሳረብ አስደማሚ የገደላችንን ድል ሕያዋ ርገን ጽፈን እኛ ለልዕልነዋን ቆማለን የኢትዮጵያ ቴሌቪዥን ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል በተባበሩት መንግስታት ድርጅት የስርዓተ ምግብ ሽግግር ጉባኤ ላይ የተሳተፉት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ የአካባቢ ጥበቃ ስራን ከምግብ ዋስትና ጋር በማስተሳሰር ለአየር ንብረት ለውጥ ተግባራዊ ምላሽ እየሰጠች መሆኑን ተናግረዋል አንዱ ለምግብ ስርዓት ለምግብ ዋስትና ትልቅ ተግዳሮት ከሆኑት ነገሮች ውስጥ አንዱ እንደመሆኑ ከፖሊሲ ከወረቀት ከህግ እና እንደዚህ አይነት ኮንፈረንሶች ከመሳተፍ ባለፈ ኢትዮጵያ ትልቅ እርምጃ ወስዳለች ይሄም አረንጓዴ አሻራ ነው እንደምናቀው ባለፉት አራት አመታት የመጀመሪያው ዙሪያ ረንጓዴ አሻራ ፕሮግራም 25 ቢሊዮን ዛፎችን መትከል ችለናል ዛፍ መትከል ብቻ ሳይሆን ከ25 ቢሊዮን ውስጥ በርካታ ሚሊዮኖች ወደ 500 ሚሊዮን የሚጠጉት ዛፎች የፍራፍሬ ዛፎች ናቸው የምግብ ዋስትናን ማረጋገጥ የምንችልባቸው አቮካዶ ማንጎ የመሳሰሉ ዛፎች ናቸው በዚህም እንደምናቀው ኢትዮጵያ አሁን ባለንበት ሁኔታ ከአፍሪካ ቀዳሚ የአቮካዶ አምራች ሀገር ሆናለች ይሄም የአረንጓዴ አሻራ ውጤት ነው ማለት ነው እና አረንጓዴ አሻራ በቀጥታ በተተከሉት ዛፎች በኩል በፍራፍሬ ዛፎች በኩል ለምግብ ዋስትና ከሚያደረገው አስተዋጽኦ በተጨማሪ አፈርና ውሃን በመጠበቅ ለግብርና የተሻለ ውሃ የተሻለ ከባቢ እንዲኖር በማድረግ ምርትና ምርታማነትን እንዲጨምር ትልቅ እገዛ የሚያደርግ ነው እንግዲህ አረንጓዴ አሻራ ፕሮግራማችን በአንድ ጀንበር ለምሳሌ ሀምሌ 10 ላይ ከ500 ሚሊዮን አቅደን 570 ሚሊዮን አካባቢ ችግኞችን መትከል ችለናል። ያ ብቻ አይደለም በሁለተኛው ዙር የአረንጓዴ አሻራ ፕሮግራም በሚቀጥሉት አራት አመታት ተጨማሪ 25 ቢሊዮን ችግኞችን ለመትከል ለመትከልና እንግዲህ ኢትዮጵያን አረንጓዴ ለማድረግ ሬዚሊየንት ችግር የምትቋቋም በአየር ንብረት ለውጥ ጋር በተያያዘ በተለይ የሚመጣን ችግር መቋቋም የምትችል ሀገር ለማድረግ እየተሰራ ነው ማለት ነው ጠቅላይ ሚኒስትር አብይ አህመድ የአየር ንብረት ለውጥ ለምግብ ስርዓት መሻሻል ከፍተኛ ተጽዕኖ እያሳደረ መሆኑን በመድረኩ መናገራቸውንም ሚኒስትሩ አገልጿል ኢትዮጵያም ችግሩን ለመቅረፍ የአረንጓዴ አሻራን ጨምሮ በርካታ ኢኒሽቲቮችን ተግባራዊ እያደረገች መሆኑን የጠቀሱት ጠቅላይ ሚኒስትሩ ይህን ስራ የአለም አቀፉ ማህበረሰብ እንዲደግፈው መጠየቃቸውንም ሚኒስትሩ አስታውሰዋል በምግብ እና ስርዓተ ምግብ ሰሚት ላይም ወይም ኮንፈረንስ ላይም ኢትዮጵያ ያቀረበችው የምግብ ስርዓታችን በአለም አቀፍ ደረጃ በጣም አደጋ አጋጥሞታል ከኮቪድ 19 ጀምሮ የነበሩ በዛም በተጨማሪ የአየር ንብረት ለውጥም ትልቅ ተግዳሮት ሆኗል ምግብ ስርዓት ላይ የምግብ ዋስትናን ከማረጋገጥ አኳያ ለሀገራት በተለይ ለደሀ ሀገራት እነዚህ የአየር ንብረት ለውጥ የዓለም አቀፍ የንግድ ሰንሰለት የሴት ሰንሰለት መቆራረጥ በጦርነቶች ለምሳሌ የራሻ ዩክሬን ጦርነት አንዱ ነው በእነዚህ ምክንያቶች የምግብ ስርዓት አደጋ ላይ ወድቋል ይሄንን መቀልበስ እንደሚያስፈልግ የምግብ ስርዓት ላይ የተሻለ ኢንቨስትመንት እንደሚያስፈልግ ነው ኢትዮጵያ የምታምነው ይህንንም እምነት ነው ክቡር ጠቅላይ ሚኒስትሩን በንግግራቸው ያቀረቡት ከዛ በተጨማሪ ኢትዮጵያ ያላትን ልምድ በተለይ ግብርና ማዘመን የግብርና ምርትና ምርታማነትን መጨመር የኢትዮጵያ መንግስት ቶፕ ፕራዮሪቲ መሆኑን ትልቅ አጀንዳ መሆኑን አስቀምጠዋል በእነዚህ ተግዳሮቶች ውስጥም ሆኖ ኢትዮጵያ በአረንጓዴ አሻራ በሌሎች ምግብ ምርትና ምርታማነትን በመጨመር ያደረገችውን የሌማት ትሩፋትን ጨምሮ የከተማ ግብርናን ጨምሮ ያሳየችውን አፈጻጸም አቅርበዋል ይሄ ግን ቀጣይነት እንዲኖረው ትልቅ ድጋፍ እንደሚያስፈልግ አንስተዋል በጣሊያን ሮም እየተካሄደ በሚገኘው የተባበሩት መንግስታት ድርጅት የስርዓተ ምግብ ሽግግር ጉባኤ ላይ እየተሳተፉ የሚገኙት የፕላን ልማት ሚኒስትሯ ዶክተር ፍጹም አሰፋ ከጀርመን የልማት ሚኒስትር ጆከን ፍላዝበርት ጋር በሁለት ጉዳዮች ዙሪያ መክረዋል ኢትዮጵያ በግብርና ልማት ላይ የተሻለች የሰራች መሆኑን በውይይቱም የተነሳ ሲሆን በዘርፉም ጀርመን ከኢትዮጵያ ጋር በጋራ ለመስራት በሚያስችሏት ጉዳዮች ላይ መክረዋል የውጭ ጉዳይ ሚኒስትር ደኢታ አምባሳደር ብርቱካን አያኑ ከጣሊያናቻቸው ኤድቦንድ ቺሬሌ ጋር ተወያዩ ውይይታቸውም በዋናነት የሁለቱን ሀገራት ግንኙነት በሚጠናከርበት ጉዳይ ላይ ትኩረት ያደረገ ነው በዚህም በሁለቱ ሀገራት መካከል ያለውን ረዥም ዘመናትን ያስቆጠረ ግንኙነት ይበልጥ ለማጠናከር ሀገራቱ ቁርጠኛ መሆናቸውንም ል ሚኒስትር ደኢቷ ኢትዮጵያ ከጣሊያን ጋር ያላትን ትብብር ይበልጥ በኢኮኖሚ መስክ ለማስተሳሰር እንደምትሻም ጠቁሟል ከ ከኢትዮጵያ ጋር ያላትን ትብብር ለማጠናከር እያከናወነች ያለውን ስራም አድንቀዋል ጣሊያን የውጭ ጉዳይ ሚኒስትር ድኤታ ኤድሞንዶ ቼሬሊ በበኩላቸው ጣሊያን ከኢትዮጵያ ጋር በኢኮኖሚ ሽብርተኝነትና ህገወጥ ስደትን በመከላከል ረገድ በጋራ ለመስራት ቁርጠኛ መሆናቸውን ተናግሯል በአፍሪካ ቀንድ ቀጠና ሰላም ለማስፈን ትብብራቸውን እንደሚያጠናክሩም ጨምረው ተናግረዋል ዜናዎቻችን ይቀጥላሉ በኢትዮጵያ በሁሉም ብሄር ብሔረሰቦች ያሉ ባህላዊ የፍትህ ስርዓቶች በሀገሪቱ የሚፈጠሩ ግጭቶችን በሰላማዊ መንገድ ለመፍታት የተሻሉ አማራጮች መሆናቸውን የታሪክ ተመራማሪዎች ገለጹ ባህላዊ የፍትህ ስርዓቶችን ከዘመናዊ ጋር ጎን ለጎን መጠቀምም ሰላምን ይበልጥ ለማጠናከር የሚያስችል ነው ብለዋል የታሪክ ተመራማሪዎቹ በዚህ ጉዳይ ላይ አስማረ ብርሃኑ ተከታዩን ዘገባ አዘጋጅቷል በኢትዮጵያ ሁሉም ብሄር ብሔረሰቦች የየራሳቸው የፍትህ ስርዓት አላቸው ግጭቶችን የሚፈቱበት መንገድና ፍትህን የሚያሰፍኑበት ይህ ሀገር በቀል የፍትህ ስርዓት ትላንትም የነበረ ዛሬም ያለ ወደፊትም ለትውልድ የሚሸጋገር ነው የግጭትን በባህላዊ ዘዴ መፍታት የነበረ ነው ያለ ነው ወደፊትም የሚኖር ነው አሁንም አለ በስርዓት ሙሉ በሙሉ ልትል ትችላለ ኢትዮጵያ ውስጥ ያሉት ኮሚኒቲዎች ወይም ደግሞ ኢትዮጵያ ውስጥ ያሉት ህብረሰቦች ወይም ኢትዮጵያ ውስጥ ያሉት ብሔረሰቦች በሙሉ ይጠቀሙበታል እና በዛ ረጅም ታሪክ አለው ረጅም ዋና ትልቅ ተቋም ነው ተቋሞች ናቸው ስርዓት አላቸው ሪቹዋል አላቸው የአሰራር ዘዴ አላቸው ሳንክሽን የማረጃ ዘዴ አላቸው እና ያ ነገር በፊትም ነበረ ወደፊትም ይኖራል ዘመናዊነት በባህላዊ የፍትህ ስርዓቶች ላይ የራሱ የሆነ አሉታዊ ተጽዕኖ ቢኖረውም ዛሬም ቢሆን እነዚህ ባህላዊ የግጭት አፈታት ዘዴዎች ለኢትዮጵያ ሰላም ያላቸው ሚና የዋዛ አይደለም ዛሬም ቢሆን የሽምግልናው ጠንካራ ነው እንደምናስበው ይላል አይነት አይደለም ረጋ ብዙ ጊዜ ሳስበው ያለንበትን ውጥንቅት ሁኔታ ያለ ሽምግልና እንዘልቀው ነበረ ወይ ብዬ ስል አይመስለኝም ሽምግልናን ሆን ከኢትዮጵያ ሁኔታ ብናወጣው እንደ ፋክተር አናሊሲስ እሱን አውጥተን ለ120 ሚሊዮን ህዝብ የቱን ያህል የመንግስት ማዋቅር ይዞት ነው ያቆየው ብለን ስንል የሽምግልና ስርአቱ በየአካባቢ ያሉት የፍትህ ስርአታቸው ጠንካራ ስለሆነ ነው ዛሬ የሚያለን እና መዳከሙ እውነት ነው የመዳቀሙ ምክንያቶች ብዙ ናቸው አንዱ የከተማ ህይወት መስፋፋት ራሱ ተጽዕኖ ያሳድራል አሁን ላይ በሀገሪቱ በተለያዩ አካባቢዎች የሚስተዋሉ ግጭቶች ስልጣንን አላማ ያደረጉ በመሆናቸው በባህላዊ የፍትህ ስርዓት ለመፍታት አዳጋች ቢሆንም አሁንም ትኩረት ከተሰጣቸው ለየትኛውም የግጭት አይነት መፍትሄ ይሆናሉ በአሁኑ ጊዜ ያለው ግጭት የተለየ ግጭት ነው አብዛኛው የስልጣን ፉክቻ የስልጣን ትግል የስልጣን መፈለግ መሻት ያንን ስልጣን ደግሞ በቀላል አይደለም ለመያዝ የምትፈልገው በትጥቅ ነው ለመያዝ የምትፈልገው ያ የባህላዊ ስርዓት ሊፈታዊ ይችላል በተለይ ለአፍሪካ ባህላዊ የፍትህ ስርዓቶች ከዘመናዊ በተሻለ ጠቃሚ በመሆናቸው ከዘመናዊ የፍትህ ስርዓት ጎን ለጎን ተጠናክረው ስራ ላይ ቢውሉ የሚለው የታሪክ ተመራማሪዎች ምክር ነው ዘመናዊው ብዙ ጊዜ ተብለዋል ጊዜ ይወስዳል ፍትሁ ማንም ያልሆነ ነው ስርዓት ለማስያዝ ካልሆነ በስተቀረ አጥፌው መታረሚያ ሄዳል ተጎጂ ምንም አያገኝበትም ብዙ ብዙ ተብለዋል እና ይህን በኛው በባህላዊ ስርዓቱ ግን ከሆነ አንድ አጠር ያለ ጊዜ ነው የሚፈጀው ከዘመናዊ ባህላዊ የተሻለ ጥቅም አለው ዛሬም ቢሆን በኢትዮጵያ ያለፉ ቁርሾችን መዝገብ ዘግቶ ዘላቂ ሰላምን ለማስፈንም እንደ ሽግግር ፍትህና ሀገራዊ የምክክር ኮሚሽን እነዚህን ሀገር በቀል የፍትህ ስርዓቶች በአግባቡ ቢጠቀሙ የበለጠ ውጤታማ መሆን ይቻላል የሚለው የታሪክ ተመራማሪዎች ምክር ሀሳብ ነው ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡ እነዚህ ስቱዲዮችን እንግዳ ጋብዘናል እንግዳችን አቶ አብዱልፈታህ አብደላህ የባህል ስርአቶች ጥናትና ምርምር ባለሙያ ናቸው ከሳቸው ጋር ቆይታ አድርጋሉ እንኳን ደናመጥ አመሰግናለሁ መልካም እስቲ እንደሚታወቀው በሀገራችን ያሉ የተለያዩ ባህላዊ የፍትህ ስርአቶች እንዳሉ ይታወቃል እና እንዲሁም የግጭት መፍቻ ዘዴዎች በመሆኑም ያገለግላሉ ና እስቲ አሁን ላይ በሀገሪቱ ለሚስተዋሉት የተለያዩ ግጭቶች ምን ያህል መፍትሄ ናቸው እነዚህ የባህል ስርአቶቻችን አመሰግናለሁ እንደ መፍትሄነታቸው ጥንትም አሁንም ለወደፊትም መሰረት ናቸው እንደው ምን ያህል ያገለግላሉ ብለን ብቻም ሳይሆን መሰረት ናቸው እነሱን እስካልያዝነ ድረስ አሁንም እነሱን መሰረት አርገን ካልሰራን ለወደፊቱም እነሱን መሰረት አርገን እስካልሰራን ድረስ የምንፈልገው ግብ ሩቅ ነው ወይም ላይ መጣም ይችላል ይሄ ምንድነው ማንኛውም ሀገር ማንኛውም ህዝብ ከመነሻው ጀምሮ የራሱ የሚላቸው ለሰላሙ ሰላምን የሚያመጣባቸው ግጭቶችን የሚፈታባቸው ስርዓቶች አሉት እነዛ ስርዓቶች ናቸው የሰው እውቀት ሆነው እያደጉ እያደጉ በዘመን ሂደትም እየተሻሻሉ እየተጠናከሩ መጥተው በሰው ልብ ውስጥ የሚኖሩት የትም ሀገር ኢትዮጵያን ጨምሮ ሰላሙን በአስተማማኝ ለማረጋጋጥ ሲፈልግ ነባር የሆኑ እውቀቶችን ነባር የሆኑ ስርዓቶችን ነባር የሆኑ እሴቶችን ይዞ ነው ወደፊት መሄድ ያለበት ያለበትና እነዚህ ስርዓቶቻችን መሰረቶች ናቸው በኢትዮጵያ በእኛ ጥናቶች ከመቶ በላይ ስርዓቶች አሉን የሰላም ስርዓቶች ልንላቸው እንችላለን የግጭት መፍቻ ስርዓቶች ልንላቸው እንችላለን የልማት ስርዓቶች ልንላቸው እንችላለን እነዚህ ህዝባዊና ባህላዊ የሆኑ ከመቶ በላይ ናቸው ከመቶ በላይነታቸው ምንድነው ጥሩነቱ የየአካባቢውን ችግር በየአካባቢ ሁኔታ አጥንተውታል የደጋ ችግር ከቆላ ይለያል ስለዚህ የደጋዎቹ የደጋን አካባቢ ችግሮች ግጭቶች መፍትዎች አጥንተው ይዘውልናል የቆላዎቹ የቆላ ችግሮች ግጭቶች መንስኤዎች መፍትሄዎች ደግሞ እነሱ አጥንተው ደግሞ እውቀቱንና ስርዓቱን ይዘውልናል የወይን አደጋውም እንደዚሁ ለዚህም ነው ብዙ የሆኑት ምክንያቱም ስርዓቶች ግጭቶች መፍትዎችም እንደየ ስነ ምህዳሩ የየ ስነ ምህዳር ስለሚለያይ በኢትዮጵያም በትልቋም ኢትዮጵያ ስነ ምህዳራችን ሰፊ ስለሆነ የየስነ ምህዳሩ የግጭት መንስኤ መፍትሄዎችም ጭምር የያዙ ናቸውና እንደው እነሱን በደንብ አልምተን ቢሆን ኖሮ አሁን ባለንበትም ደረጃ አሁን የሚገዳደረን የሚፈታተኑን ብዙ ነገሮች አሉና እዛ ውስጥ አንገባም ነበረ አሁንም ቢሆን ቶሎ ከዛ ለመውጣት መሰረታችን እነሱ መሆን አለባቸው ብለን ነው እያስተማርን ያለን መልካም እነዚህን ባህላዊ የፍትህ ስርዓቶች መቶ በጣም በርካታ ናቸው ምናቃቸው አሉ የተወሰኑት እኛም ብዙ ጊዜ ና የተለያዩ ያው ኢትዮጵያ የብሔር ብሄረሰቦች ሀገር እንደመሆነ በየአካባቢው እርስ ቀደም ሲሉ እንደገለጹት በርካቶች ናቸው ለእርቅ የምንጠቀምባቸው ማለት ነው እና እነዚህም ባህላዊ ፍት ስርአቶች ከዘመናዊ ጋር አጣጥሞ ለመስራትስ ምን ያህል ተኪዷል ማለት ይቻላል ምን አይነት መስራት ይቻላል አየ ምን ያህል መስራት ይቻላል የሚለውን የበለጠ አጽኖት ሰጣለሁ እስካሁን ድረስ የሄድንበት ነገር አመርቂ አይደለም እንደውም እነሱን የማጣጣል ነው በቅርብ ጊዜ ወዲህ ነው እነሱ መፍትሄ ይሆናሉ የሚለው እንደ መፍትሄነትን ማምጣት መናገር የቻል ነው በቅርብ ጊዜ ነው እንጂ ብዙ ጊዜያችንን ያጠፋ ነው እነሱ አይረቡም አይጠቅሙም ወደ ዘመናዊ የውጭው ምናምን እያል ስናንጓጥጥ ስናንጋጥጥ ነበረ የኖር ነው አሁን ግን ቢያንስ መነጋገር ችለናል ወደ መስራቱ ደግሞ የምንሸጋገር ይመስለኛል ሳይንስ የሚለው ይሄንን ነው እንደ ሳይንስ ከሆነ እኛ አሁን የምንለው ወደ ባህል እንመለስ አይደለም ወደ ሳይንስ እንመለስ ነው እንደ አሰራራችን ሳይንሳዊ እናርገው ነው ሳይንስ ከሆነ ዘመን ነው ከዘመኑ ጋር ይሄዳል ዘመናዊ አንዳንዴ ዘመን አመጣሽ ማለት ነው ወይስ የተሻለ ማለት ነው የሚለውም ነገር በኮቴሽን ውስጥ የተሻለ ሰደውና የተሻለም ከሆነ በመሻሉ የኛዎቹ ይሻላሉ ምክንያቱም ህዝቡ ያውቃቸዋል ይወዳቸዋል የተፈተኑ ናቸው ከራስሽ ጋር የተያያዙ ናቸው ከችግርሽ ጋር የተያያዘ ነው መድኃኒት ከችግሩ ጋር ካልተያያዘ ከበሽታው ጋር ካልተያያዘ መድኃኒት አይሆንም ስለዚህ ሳይንስ ምንድን ነው በዘመናዊ ፍትህ ስርዓት የሰላም ስርዓት ምንድን ነው የሚለው በአንድ ሀገር በአንድ አካባቢ ብዙ አማራጮች የሰላም አማራጮች የመፍትሄ አማራጮች ማምጣት አለብህ በንድ በሆነ በተቀመረ መንገድ ብቻ መፍትሄ ይሄ ነው ማለት አትችልም ነው እንግዲህ ሳይንስ የሚለው ወይ የዘመኑ እውቀት የሚለው አሁን እንደ ዘመኑ እውቀት ብንመጣ ኖሮ እኛ አሰራራችን ትምህርታችን እንደ ዘመኑ እውቀት ወይም እንደ ሳይንሳዊ አጣጥመን መስራት እንችላለንብናግ ከዘመናዊ ማለት ነው ኖሮ የእኛዎቹንም ትምህርት ስርዓት ውስጥ ቀርጸ እናስገባቸዋለን መልካም እንዴት እናጣጥመው እንደ ባለሙያውነቱ እንዴት እናጣጥመው እኳ ራሽን ስንታጠኛለሽ አጥንተሽ ቅርጽና ይዘት ታስዣቸዋለሽ እኛ አሁን እንደምንሰራው በግላችን እንደምንሰራው እንደ መንግስት እንደ ትምህርት ስርዓት ቅርጽ ይዘት ይዘታ አድርገሽ ለየሰብጀክቱ ለየትምህርቱ ታስተምሪያቸዋለሽ በነሱ አስመርቀሽም ታስወጭ ያለሽ ስለዚህ አሰራራችንም ጭምር ጎን ለጎን ይሄ አሁን ከውጭ የምናመጣው እውቀትም የራሳችን የምናዳብረው እውቀትም ጎን ለጎን እየሰራንበትም እያስተማርንበትም መሄድ ይቻላል አለም ወደዚህ ነው አሁን በዚህ ዘመን አለም ብዙዎቹ ይሄንን ጎን ለጎን እየሰሩ ነው ያለት መልካም አቶ አብዱልፈታህ አብደላህ የባህል ባህል ስርአቶች ጥናትና ምርምር ባለሙያ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ መልካም ጊዜ ሆ ክብረትስተልኝ ተመልካቾቻችን ካፍታ ቆይታ በኋላ የጥንታዊቷ የሀረር ከተማን ታሪክ የሚያወሳ ዘገባ ይዘን እንመለሳለን በኦሮሚያ ክልል በሩዝ ኢኒሽቲቭ አንድ ሚሊዮን ሄክታር መሬት በሩዝ ዘር ለመሸፈን ታቅዶ ወደ ስራ መገባቱ ተገለጸ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በቡኖ በደሌ ዞን የሩዝ ልማትን በይፋ አስጀምሯል ለዛአማኔል መንግስቱ ዘገባ ቃላብ ሰለሞን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቡኖ በደሌ ዞን የሩዝ ልማት በይፋ አስጀምረዋል ርዕሰ መስተዳድሩ የሩዝ ልማት ኢኒሽቲቭን በይፋ ሲያስጀምሩ በተያዘው የክረምት ወቅት በክልል ደረጃ አንድ ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ ወደ ስራ ተገብቷል ብለዋል በቡኖ በደሌ ዞን የተገኘነው የበደሌ ሩዝ ኢኒሽቲቭን ይፋ ለማድረግ ነው በሩዝ ኢኒሽቲቭ በክልል ደረጃ አንድ ሚሊዮን ሄክታር መሬትን ለመሸፈን ታቅዷል ከዚህ ውስጥም እስካሁን 720 ሄክታር መሬት በዘር ተሸፍኗል በቀሩት ቀናትም እቅዱን ለማሳካት እየተሰራ ነው ይህን ካደረግን ከውጭ የሚገባውን ሩዝ በሀገር ውስጥ መተካት እንችላለን በርትተን ከሰራንና በምራብ ኦሮሚያ ያለውን አቅም አሟጠን ከተጠቀምን የሩዝ ምርትን ወደ ውጭ ገበያ መላክ እንችላለን ማለት ነው በክልሉ የመስኖ ስንዴት ልማትን ተከትሎ የሌሎች ኢኒሽቲቮችን ተግባራዊ በማድረግ የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰራ ነው ብለዋል ርዕሰ መስተዳደሩ እስካሁን ተግባራዊ ከተደረጉ ኢኒሽቲቮች መካከል የስንዴ ኢኒሽቲቭ በጠቅላይ ሚኒስትር አብይ አህመድ አማካኝነት በተሰራው ስራ ከውጭ ሀገራት የሚገባ ምርትን በሀገር ውስጥ ከመተካት ባለፈ ለመጀመሪያ ጊዜ ወደ ውጭ ሀገር መላክ ተችሏል የማር የሜካናይዜሽንእና ሌሎች የአትክልትና ፍራፍሬ ኢኒሽቲቮችም ትልቅ ውጤት እያስገኙ ነው እንደ ኦሮሚያ ክልል ስምት ነጥብ ሁለት ሚሊዮን ሄክታር መሬት በሰብል ለመሸፈን ታቅዷል ሲሉ በኦሮሚያ ክልል ምክትል ርዕሰ መስተዳደር ማድረግ የገጠር ልማት ክላስተር አስተባባሪ አቶ አብዱራህማን አብደላ ተናግረዋል በዚህ ዓመት በተያዘው የክረምት ወቅት በሰብል ምርት እንደ ክልል 82 ሚሊዮን ሄክታር መሬት በአጠቃላይ በዘር የሚሸፈን ሲሆን ከዚህም 265 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሠራ ነው ይህ ከግብ የሚደርሰው ከዚህ ቀደም የነበሩ ኢኒሽቲቮችንና አዲሶቹን በደንብ ተግባራዊ ካደረግን ነው አስተያየታቸውን የሰጡት አርሶ አደሮቹም ከሩዝ ልማት ተጠቃሚ ለመሆን አስፈላጊ ዝግጅት ማድረጋቸውን ገልጸዋል በሀገራችን ተሰጠውን በትምህርት በመደገፍ የሚሰሩ የኪነ ቅርጽ ባለሙያዎች አሉ ኪነ ቅርጽን የተለያዩ ሀሳቦችን እንደሚያስተላልፉበት ይናገራሉ የዘንድሮ ተመራቂ ከሆነች ከኪነ ቅርጽ ባለሙያ ጋር ሪፖርተራችን መቅዳት ደረጃ ቆይ አድርጋለች ከራስ አንደበት አብረከታተል ይባላለው ወይም ኪና ቅጽል ስሜ የተፈሪ መኮንን የስነ ጥበብ ተማሪ ነኝ ዘንድሮ በኪነ ቅርጽ የጥበብሙያ መረቃለው ከሰሯቸው ስሮች መካከል አብዛኛዎቹ ስሮች ትምህርት ቤት ነው የሚገኙት ጥቂቶቹ ቤት ውስጥ አሉ በተፈሪ መኮንን ትምህርት ቤት ውስጥ ሶስቱም አይነት የስል ጥበቦች አሉ ኪነ ቅርጽ ግራፊክስ እንዲሁም ኪነ ቀቦ የሚባለው ሶስቱ አሉ እና የመጀመሪያ ሁለተኛ አመት ላይ ሁሉንም በኩል እንሰራለን ከዛ መመረቂያችንን የፈለግነውን ከሶስቱ እንመርጣለን ማለት ነው እኔ የመረጥኩት ኪነ ነው ይሄ ለምሳሌ ሪሊፍ የሚባለው የኪነ ቅርጽ አካል ነው ሪሊፍን የምንሰራው መጀመሪያ ጭቃውን በጭቃ በሆነ ቦርድ ጭቃውን ከሰራን በኋላ በጂፕሰም ኔጌቲቭም በዚህ ወደዚህኛው ከመለስ ነው በኋላ መጨረሻ ላይ የምናገኘው ውጤት ነው የካስቲንግ በፈለግነው ማቴሪያል ካስት ማድረግ እንችላለን ይሄኛው አሁን ካስት ያደረግኩበት በጂፕሰም በጂፕሰም ነው በመቀጠል ደግሞ ይሄኛው ዋክስ ክሌይ ከዋክስ የሚዘጋጅ ጭቃ የምንሰራበት ማለት ይሄ የማይደርቅ ጭቃ ነው የተለያዩ ነገሮችን ሳንሸፍነው ብናስቀምጠውም አይደርቅም ለረዥም ጊዜ መቆየት ይችላል እና በትንሹ እኔ እቤት ውስጥ ማጠናበት ነው ሀሳቦችኝ በትልቁ ከመስራቴ በፊት በትንሹ እዚህ ላይ ጥናት አድርጌ ምሰራበት ነው ከነዚህ በተጨማሪ አደባባይ ስራዎችን ሰርቻለው ቦሌ እስከ ባለው ሰፈር አካባቢ ያለውን መንገድ ሰርተናል በግሩፕ የሰራ ነው አሁን ደግሞ ቤት ውስጥ የጀመርኩት የሰው ምስል ወይም ፖርትሬት አለ ሸፍንን የምናስቀምጠው ምክንያቱም እንዳይደርቅና እንዳይበላሽብን በዚህ መልኩ ሸፍነን እናስቀምጠዋለን የራስ ምስል ከመስራታችን በፊት ድሮይንግ እንሰራለን ወይም ስኬች ነገር እናደርገና አናቶሚካል ፎርሙን እንፈልጋለን ይህንን ለመስራት የሚያስፈልጉን ነገሮች ጭቃ እንጨት ውስጡ ላይ ብረቶች አለ መረሬ ከሚባል የአፈር አይነት የሚዘጋጅ ጭቃ ነው መጀመሪያ አብክተን አጥልለን፣ አዘጋጅተን ከዛም በጂፕሰን ከጋገር ነው በኋላ እንደዚህ በጣም ሳይደርቅ ፍሌክሲብል እንዲሁም ካዘጋጀ ነው በኋላ በዚህ መልኩ የፈለግነውን አይነት ምስል መስራት እንችላለን ማለት ነው የሀገራችን የኪነ ቅርጽ ሙያ ብዙም ተሰርቶበታል ብዬ አላስብም የኢትዮጵያን የኪነ ቅርጽ ጥበብ ማሳደግ እፈልጋለሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁኑም ቀጥሏል አባይት ጉዳዮችን በድጋሚ እናስተዋውሳችሁ በኢትዮጵያ በሁሉም ብሔር ብሄረሰቦች ያሉ ባህላዊ የፍት ስርዓቶች በሀገሪቱ የሚፈጠሩ ግጭቶችን በሰላማዊ መንገድ ለመፍታት የተሻሉ አማራጮች መሆናቸውን የታሪክ ተመራማሪዎች ገለጹ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አቢሳ በቡኖ በደሌ ዞን የሩዝ ልማትን በይፋ አስጀመሩ ከውጭ የጥቁር ባህር እህል ስምምነት መቋረጥን ተከትሎ የምድራችን ዜጎች ለከፋ የምግብ እጥረት መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀም የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ማንነትን ያቀጣጠልም የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀንል ከአንድ ክፍለ ዘመን በላይ በተሻገሩ ጉዞችን እርሻው እንዲዘምን እንዲስሩ እንዲስፋፋል ለሀገራችን ዋልታ ለሆኑ ስራዎች ማገሬ ይሆነ ለብረካቶች ይስራ ድል ይፈጠር ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘለቅ አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አካባቢ የቴሌኮም አገልግሎት ክፍያ አለመመጣጠንን ለማስተካከል የሚያስችል አስራር እያዘጋጀ መሆኑን የኢትዮጵያ ኮሚኒኬሽን ባለስልጣን ም ኢትዮጵያ የቴሌኮም ኢንቨስትመንትን ለማስፋት የአገልግሎት ወጭንም ለመቀነስ ሶስተኛውን የቴሌኮም አቅራቢ ድርጅት ወደ ዘርፉ የማስገባት ሂደት መጀመሩም ተገልጿል መሐመድ አልቃደር ዝርዝራሉ Thank ኢትዮጵያ የቴሌኮም ኢንቨስትመንትን ለማስፋት የአገልግሎት ጥራትን ለማሳደግ እንዲሁም የአገልግሎት ወጪን ለመቀነስ በዘርፉ ላይ ማሻሻያ እያደረገች ነው በዚህም የውጭ ሀገር የቴሌኮም አቅራቢ ድርጅቶች ወደ ሀገር ውስጥ መግባታቸው ይታወቃል ኢቲቪ ከኢትዮጵያ ኮሚኒኬሽን ባለስልጣን ምክትል ዋና ዳይሬክተር ጋር በቴሌኮም አገልግሎቱ ዙሪያ ቆይታን አድርጓል ቴሌኮም አቅራቢ ድርጅቶች በኢኮኖሚው ላይ ያላቸው ሚና ይታወቃል የአገልግሎት ጥራቱና እንዲሁም ደግሞ ቅልጥፍና ጋር ተያይዞ ቅሬታዎች ይነሳሉ ዶ ባለስልጣናችሁ በዚህ ረገድ ምን እየሰራ ነው ማለት እንችላለን የቴሌኮም አገልግሎት ጥራትን ሙሉ ለሙሉ ማረጋገጥ ሂደትን የሚጠይቅ ጉዳይ ነው የቴሌኮም አገልግሎት ጥራት መጓደል ኖርመሊ ከተለያዩ ምንጮች ወይም ከተለያዩ ሁኔታዎች ሊከሰት እንደሚችል ግን መረዳት ይኖርብናል የመጀመሪያው ያው የኤሌክትሪክ ፓወር መምጣት መሄድ መቆራረጥ በቴሌኮም አገልግሎት ጥራቱ ላይ ከፍተኛ የሆነ ተጽዕኖ ሊፈጥር ይችላል ሌላው የፋይበር መቆራረጥ በተለያየ ሁኔታ ሊደርስበት ይችላል ለጥራት መጓደል የተለያዩ ምክንያቶች አሉ ግን እነዚህን ምክንያቶች ታሳቢ በማድረግ ባለስልጣን መስሪያ ቤታችን ትልቅ ሁለት እርምጃዎችን ወስደዋል የመጀመሪያው እርምጃ የቴሌኮም አገልግሎት ጥራት መመሪያን ማውጣት ማጽደቅ ና ተግባራዊ ማድረግ ነው ከዚህ በተጨማሪ ግን ይሄ አሁን ሪፖርት ቤዝድ ነው ግን አሁን ባለስልጣኑ በራሱ መንገድ ደግሞ የቴሌኮም ጥራትን ኢንስፔክት የሚያደርግበት መርምሮ አትሊስት ያለበትን ሁኔታ ማወቅ የሚችልበትንም መንገድ ዘርግተዋል በቅርብ ጊዜ የቴሌኮም አገልግሎት ጥራት የምናረጋግጥበትን መሳሪያ ወደ ሀገር ውስጥ አስገብተናል የቴሌኮም አገልግሎት ክፍያን የሚወስኑት የአቅራቢ ድርጅቶች በመሆናቸው ከዚህ አንጻር የሚኖረው ዋጋ አለመመጣጠንን ለማስተካከል ባለስልጣኑ እየሰራ ያለውን ገልጾልናል ከዋጋ ጋር ተያይዞ ሁለት አይነት የዋጋ አይነቶች አሉ አንደኛው ዋጋ ኦፍኔት የምንለው ነው አንደኛው ኦን ኔት የምንለው ነው ይሄ ኦፍኔት የምንለው የምንለው ምን ማለት ነው ከኢትዮ ቴሌኮም ወደ ሳፋሪኮም ሲደወል ወይም ከሳፋሪኮም ወደ ኢትዮ ቴሌኮም ደንበኛ ሲደወል የኦፍኔት ኮል ብለን እንጠሯዋለን ኦኔት ኮል የምንለው ደግሞ አሁን ለምሳሌ አንድ የኢትዮ ቴሌኮም ደንበኛ ወደ ሌላ የኢትዮ ቴሌኮም ደንበኛ ጥሪ በሚያደርግበት ጊዜ ይሄ የኦንኔት ኮል ነው የምንለው እነዚህ የዋጋ ልዩነቶች አሏቸው ለዚህ አሁን ሳፋሪኮም አገልግሎቱን ሲሰጥ ኢትዮቴሌኮም አገልግሎቱን ሲሰጥ ያለበትን ወጪ አጠቃላይ ወጪ በሁለቱም ማከል ያለውን ወጪ ወይም ኮስት እያጠናን ነው ይህንን ኮስት ዋንስ ከወሰንም በኋላ በተለይም ከኢትዮ ቴሌኮም ወደ ሳፋሪኮም ከሳፋሪኮም ወደ ኢትዮ ቴሌኮም የሚደረጉ ጥሪዎች ዋጋ ወጪን መሰረት ያደረገ እና አፎርደብል ይሆናል ብለን ሶስተኛውን የቴሌኮም አቅራቢ ድርጅት ወደ ዘርፉ የማስገባት ሂደትም ተጀምሯል በኛ ኦክቶበር ወይም ኖቬምበር አካባቢ ይመስለኛል ኤክስፕሬሽን ኦፍ ኢንትረስት ተውጥተናል የፍላጎት መግለጫ በዚህ መግለጫ መሰረት ያው ፍላጎት ያላቸው የተለያዩ አካላትን ማግኘት የምንችልበት እድል ተፈጥሮ ነበር የተለያዩ አለም አቀፍ ኦፕሬተሮችን አግኝተን ኢትዮጵያ ውስጥ ስላለ ኢንቨስትመንት እድል በተለይ ከቴሌኮም ከኢሲቲ ጋር ስላሉ እድሎች ማብራሪያ ሰተናቸዋል እነሱም ያላቸውን ጥያቄዎቹ ጠይቀውናል የተለያዩ ኢንተርናሽናል የቴሌኮም ኢቨንቶች ላይ በመሳተፍ ኦፕሬተሮችን ወይም ከነሱ ጋር ተዘማጅነት ያሉ ሌሎች ተቋማትን የማግኘት ሮድሾ ፕሮግራም አዘጋጅተን በጣም ብዙ ኦፕሬተሮችን ሰርቪስ ፕሮቫይደሮችን ማግኘት ማውራት የእነሱን ፍላጎት ኢትዮጵያ ውስጥ ላለው እድል የማስረዳት እድል ገጥሞናል ኢትዮጵያ የኢኮኖሚ ማሻሻያው አካል አድርጋ የወሰደችው የቴሌኮም ዘርፍ ሪፎርም የውጭ ምንዛሬን በማስገኘትም ትልቅ ተስፋ የተጣለበት ነው ወደ ውጭ ዜና አልፍናል የጥቁር ባህር እህል ስምምነት መቋረጡን ተከትሎ የምድራችን ዜጎች ለከፋ የምግብ እጥረት መጋለጣቸውን የተባበሩት መንግስታት ድርጅት ገለጸ ድርጅቱ በዚህ ምክንያትም በርካታ ቁጥር ያለው የአለማችን ህዝብ ለህልፈተ ህይወት ሊዳረግ ይችላል ያለው ወንደ ሰናፎርቅ ትንታኔ አዘጋጅቷል Muito mm -hmm. በምስራቅ አውሮፓ ቀጠና የተነሳው እሳት አገራትን ለሁለት ሰንጥቆ ፊት ለፊት ከማፋለሙን በላይ አሁን የመንግስታቱ ድርጅትን ህልውና ይፈታተን ይዟል የጉዳዩን ክብደት ሚዛን እንዲደፋ ያደረገው ደግሞ ከሩሲያና ዩክሬን የጥቁር ባህር የእህል ስምምነት ሞስኮ ራሷን ማግለሏ ሆኖ ብቅ ብሏል ባለፈው ሳምንታት እንኳን ለአራት ተከታታይ ቀናት ሩሲያ እነዚያን ዋነኛ የሚባሉ የዩክሬን ወደቦችን ደብድባለች ኦዴሳ ቾሮሞርስክና ሚኮላይቭ የሩሲያ ሚሳኤል ና ሷል በአውሮፕላኖች ላማ ማረ ማረፊያ ሰንብተዋል የተለያዩ መረጃዎችና የዩክሬን ሰዎችም እንደገለጹት በዚያ በተፈጸሙት ጥቃቶች ወሳኝ የሚባሉ መሰረተ ልማቶች ወድሟል እህል ወደ ውጭ ማስወጣት የሚያስችሉ መሰረተ ልማቶችና 6 ሜትሪክ ቶን የሚሆነ እህል ከጥቅም ውጭ ሆኗል ታዲያ የተባበሩት መንግስታት ድርጅት እንደሚለው የእህል 270 የሚሆኑ ሰዎችን ለአንድ ዓመት መቀለብ የሚያስችል ነው የሩሲያ ከስምምነቱ መውጣትን ተከትሎ በዓለም አቀፍ ደረጃ የእህል ምርቶች ዋጋ የሚየናረ ነው ሞስኮ ስምምነቱን ጠላ በወጣችበት ዕለት እንኳን የእህል ዋጋ በስምን በመቶ ጨምሯል እናም በዚህ ምክንያት የዓለም የምግብ አቅርቦት ህልውናው አደጋ ተጋርጦበታል በቀጣይ አለም በምግብ አቅርቦት ችግር ትመታለች የሚል ስጋትንም አጭሯል ለዚህም ነው የተባበሩት መንግስታት ድርጅት የሰብዊ ድጋፍ አስተባባሪው ማርቲን ግሪፍትስ ምናልባትም በርካቶች ሊሞቱ ይችላሉ ሲሉ የተደመጡት በውሳኔው ምክንያት የተወሰኑ ሰዎች ይራባሉ በርካቶች ደግሞ ሊሞቱ ይችላሉ ባለፈው የአውሮፓውያኑ ዓመት ሩሲያ በዩክሬን ልዩ ዘመቻዋን ስትጀምር የሀገሪቱ ባህር ኃይል በዩክሬን ወደብ ወደ ውጪ ሊላክ ተዘጋጅቶ የነበረ 20 ሚሊዮን ቶን እህል መውጫ እንዲያጥ አድርጎታል የቢቢሲ መረጃ እንደሚያሳየው ታዲያም በዩክሬንና ሩሲያ የተደረሰውና ለአንድ ዓመት ገደማ የዘለቀው የእህል ስምምነት ዩክሬን በጥቁር ባህር ወደቦቿ በኩል ወደ ተቀረ አለም እህልን እንድትልክ አስችሏታል ከጦርነቱ አስቀድሞ ከነበረው ጊዜ በብዙ ያነሰ ቢሆንም 33 ሚሊዮን ቶን እህልን ማጽደቅ አሁን ግን ነገሮች ተቀይረዋል ሩሲያ ከስምምነቱ ወጥታለች ማስጠንቀቂያዎችንም ሰጥታለች ከስምምነቱ መውጣቷን ተከትሎም ሞስኮ ወደ ዩክሬን ወደቦች የሚያቀኑ መርቦችን ኢላማ ውስጥ እንደምታስገባ ባለፈው አስታውቃለች በተባበሩት መንግስታት ድርጅት የሩሲያ ምክትል አምባሳደር ዲሚትሪ ፖሊያኒስክም ባለፈው አርብ በነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዳግም ያረጋገጡት ይህንን የሀገራቸውን አቋም ነው ወደ ጥቁር ባህርና የዩክሬን ወደቦች የሚጓዙ መርከቦች በእኛ በኩል ወታደራዊ እቃዎችን የጫኑ ተደርገው ነው የሚቆጠሩት እናም ይህ የእሳቸው ንግግር ሩሲያ በዚህ አካባቢ የምትፈጽማቸውን ጥቃቶች እንደምትቀጥል ማሳያ ነው የሚሉ ከቀናት በፊት እንኳ ሩሲያ በጥቁር ባህር የተኩስ ልምምድን አድርጋለች ዩክሬንን ቢሆን በጸፋው ሩሲያ ወደ ተቆጣጠረቻቸው ወደቦች የሚያቀኑ መርከቦች ኢላማዎች ሊሆኑ እንደሚችሉ አስታውቃለች አሁን በሩሲያ በተለያዩ የወደብ አካባቢዎቿ እየተፈጸሙ ያሉ ጥቃቶችንም ተከትሎ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ለጥቃቱ ሀገራቸው አጠፋ እንደምትመልስ ሲናገሩም ተደምጧል እሳቸው ከቱርኩ ፕሬዚዳንት ኤርዶሃን ጋርም በጉዳዩ ዙሪያ ተነጋግሯል ኤርዶሃንም ዳግም ከሩሲያው ፕሬዝደንት ቪላዲሚር ፑቲን ጋር በቀጥታ ለመነጋገር ፍቃደኛ መሆናቸውን ነግሯቸዋል ታዲያ በዚህ በሁለቱ ሀገራት መካከል ተደርሶ የነበረው የጥቁር ባህር የእህል ስምምነት መቀደዱን ተከትሎ አፍሪካውያን ብዙ ጉዳት ይደርስ ይደርስባቸዋል የሚል ትንበያ ይቀመጣል እናም ፕሬዚዳንት ፑቲንም ሆኑ ዘለንስኪ የአፍሪካ ሀገራት መሪዎች ከጎናቸው እንዲቆሙ ለማግባባት የተለያዩ ጥረቶችን ያደርጋሉ ቪላዲሚር ፑቲን ለመሪዎቹ በነጻ እህል ሊያደርሷቸው ቃል እንደገቡላቸው የቲያሪቲ መረጃ ያሳያል የዩክሬኑ መሪ በበኩላቸው የፑቲን አሁናዊ የኃይለ ጥቃቶች የበርካታ አፍሪካውያንን ህይወት ይቀጥፋል ባይ ናቸውም ያም ሆነ ይህ ግን ሞስኮ በኬቭ ምድር በምታካሄደው ጦርነት አለም ለመፍትሄው የማይተጋ ከሆነ ምድራችን አስከፊ ሰፊውን የምግብ እጥረት ልታስተናግድ እንደምትችል ግን መላምቶች አይለዋል ወደ ሀገር ውስጥ ዘገባችን ተመልሰናል ጥንታዊቷ የሐረር ከተማ ታሪኳን የሚያወሱ በርካታ ሀብቶችን በውስጡ አይዛለች የሐረር መገለጫ ከሆኑ ሀብቶቿ መካከልም ባህላዊ የሐረሪ የቤት አሰራር አንዱ ነው ሪፖርተራችን ተመስገን ፈራው ባህላዊ የቤት አሰራሩንና ባህላዊ የመገልገያ ቁሳቁሶችን አስመልክቶ ተከታዩን መረጃ አዘጋጅቶልናል እንከታተል የተፈጥሮና ባህላዊ ሀብቶች ባለቤት የሆነችው ሀረር ከህዝቧ ኗርና ከቀድሞ ስልጣኔዋ የሚቀዱ ሊጎበኙና ሊታዩ የሚገባቸው ሀብቶችን ይዛለች ይህ የሀረሪ ባህላዊ ቤትም ለሀረር ቱሪዝም ተጨማሪ ግብአት የሆነ የኑሮውን የአካባቢውን ስልጣኔ የሚገልጽ ውበት ሆኖ ዛሬም ድረሳለም በሀረሪ ከመደብ ጀምሮ ቤት ውስጥ ያሉ ነገሮች ሁሉ በተርጉም የተሞሉ ናቸው የሐረሪ ቤት ሁለት አይነት ቤት ነው ያለው የኖርማል አሁን ያለንበት አይነት ቤት አንድ ፎቅ ቤት አለ ሌላው ደግሞ አሚር ጋር ወይም የአሚሮች ቤት የምንለው ባለ ሁለት ፎቅ ያለዋለ በግራና በቀኝ የቤቱ አሰራር እንደምናየው አንድ በር ነው ያለው ምናልባት ፎቅ ላይ ያለው መስኮት ያለው ፎቅ አለው ተቀሩት ላይ ደግሞ መደቦች አሉት እነዚህ መደቦች ደግሞ የራሳቸው ስያሜ ያላቸው እዛ መደብ ላይ የሚገለገሉት ደግሞ የቤተሰቡ አባላት ወይም እንግዶች እንደየደረጃቸው ነው መደቡን የሚጠቀሙበት በቤት ውስጥ ያሉ የመገልገያ እቃዎችም ብቻቸውን መልእክት እንዲያስተላልፉ ታስበው ነው በቤት ውስጥ የሚቀመጡት ባህረሪ ብሔረሰብ ይህ የምንመለከተው አፍላልፋ ነው ለብቻው አፍላላ ይባላል አራት ነው የሚቀመጠው አራቱም ትርጉም አለው አንደኛው የኛው እንደ ባንክ ነው የሚቀመጡ ጌጣጌጦች ወርቋቸው እዚህ ውስጥ ነው አሁን እንደምንለው እንደ እናት ባንክ ነው በዛን ጊዜ አንድ ሺህ አመትም የአስተሳሰብ ነበረ ባቸው ገባ ሁለተኛ ደግሞ የዶኪሜንቶች ና ትምህርት ማስረጃዎች የልጆች ሲወለዱ አመት ምህረታቸውም እዚህ ውስጥ ነው የሚያስቀምጡት ይሄኛው ደግሞ የድንገተኛ መድኃኒቶች እንደ ዳመከሴ የጤና ዳም አነነ የሚባል ቅጠሎች ናቸው ይሄኛ ደግሞ ምርጥ ዘር ማስቀመጫ ነው አሁን ይሄኛው የምታዩት ደግሞ አፍላልፋ አንድ ላይ ኡፋ ይባላል ይሄኛው አሁን እንዲህ ነው እንዲህ ደግሞ ሲገለበጥ አንድ ሰው እዚህ ቤት ሲገባ እዚህ ቤት አባወራ ሞተዋል እነህ ልጆች እርዳታ ያስፈልጋቸዋል ይሄ ቀጥታ መልእክት ነው የሚያሳየው የፈለከው ትልቁም ሆኑ ወጣትም ሆኑ ሀረሬ ብሔረሰብ ላይ ሲገቡ ይህን ሲመለከተው ያ ያሉ ያዝናሉ እርዳታ የሚፈልግ መስጠት ሲፈልግ እንዲህ አይሰጥም አረፍ ይላል ቁጭልና ከዛ እንዲህ ምንጣፍ ስር ክሻብቶ የሚሰጠውን ይሰጣል ምክንያቱም የሚሰጠው በቃ ያ እንዳይሸማቀቅ የሚሰጡም ኩራትም በዋናው ሳሎንና በመኝታ ቤት የሚቀመጡ እቃዎች ችግሮች ሲመጡ እንዲያሳውቁ በሌላ በኩል ደግሞ ቤቱን እንዲያሳምሩ ታስበው ነው የሚዘጋጁት እቃዎቹ ራሱ ተደራርበም አንዳንድ የሚቀምጠው ብዙ ጊዜ ትሪ የሚያማምሩ ሳህን ከቻይና ከጃባን የሚመጣ በዛን ጊዜ ንግድ ላይ ስለነበረው መሬት መንቀጥቀጥ ያጠቃት ነበር ድሮ አሁንም አንዳንድ ጊዜ አለ ገባ ያ ድምጽ ይሰጣል ያን ጊዜ ዘሎ ይወጣሉ እዛ ነው ዋና ድራርቦ እንደጋን ደግሞ ሀዘንም ሲሆን ሰርግም ሲሆን ከሌላ ሰው ላለመጠቀም ከራሳቸው የሰው ሀቅ እንዳይገባብኝ ይላሉ ራሱን ወርዶ ታጥቦ ይመለሳል ልጃገረዶችንና ያገቡ ሴቶችን ቁጥር የሚያሳዩ ምልክት የሚሰጡ እቃዎችም በሀረሪ ቤቶች ውስጥ ቦታ ተሰጥቷቸው ይገኛሉ ሀረሪ ቤት ውስጥ ስንገባ ብዙ ነገር ሲምቦሊክ የሆኑ ነገሮችን እናያለን መገለጫዎችን እናያለን ለምሳሌ አሁን ሀረሪ ቤት ውስጥ ገብተን እንደተቀመጥን ትክቁጭ ባልንበት ፊት ለፊት በኩል ወረም እንትን ወንጣፍ መውረጃ የሚባል ወይም የምንጣፍ ማስቀመጫ የሚባል ነገር አለ እዛ ላይ ስናይ ስንት ልጃገረድ እንዳለ እናቃለን ጠይቅ ሌላው ደግሞ ሀማት ሞት የተሰቀለውን ሀማት ሞት አይተን ስንት ወንድ እንደተዳረ የምናቅበት ሁኔታ አለ ልጅ የደረሰች ካለችኝ ለማግባት አንድ ምጣፍ አዲስ እገዛለው ጠቅዬው አስቀምጠዋለሁ ላይ እሱ ምን መሰለ ልክ እድሏ ሲመጣ ይሄ ቀረኝ ይሄ ቀረኝ ከማለት አይምሮን ከማጨናነቅ አስተካክዬ ዝግጁ ነ አሁን እንዳንተ ቆማ ስታይ እዚህ ቤት ልጅ ያገርዛለች ቶሎ ሳይቀድሙኝ ህጅ እጠይቃለሁ ብለ ቤተሰቦችን ሂዱልኝ ትላለ እና ዋና ትርጉሙ ይሄ ነው ሀረር የቀድሞ ስልጣኔዋን በጉያዋ ይዛ ዛሬም ድረስ የአብሮነት እሴቷን የታሪክ ማንነቷን ይዛ አሁንም ድረስ አለች ለጥ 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 የተከበራችሁ ተመልካቾቻችን የሐምሌ 18 2015 ዓ.ም ተምረት የቲቪ አራት ማዕዘን ዜናዎቻችን ተጠናቀዋል ከዜናዎቹ ጋር አልጋንሽ ተካብሪያችሁ ቆይቻለሁ ስለትክታተላችሁና አመሰግናለን በሰላም ዋለ